سلام تنس انو دي تمام كاتشي زاري استرينا من نجني ما انو تاماني ملو برنامجنو انده لما دو زاري استوديو است اند انغدا قطرنال استي من ده متلن ابرني انكون دنا متاش انكون دنا قجاچين استي شمشن سمي ايلسا بالالو من نبر ودنني ودنيا متاش ودنيا ودن انت يمطاين برنامج ياكستيلز نات بمايو باند اند نغر طورس ميت سي يتسما يسلالونا بوزو غزي انا ቻ ከባር ነው በቃ ካባቷ ጋር ነው የምትኖረው እናቷ ካለፈች 10 አመት ይሆናታል እና ማ በማየው ነገር ይሆን አብረን ነው በትምርት ቤት ነው ማለት ትምርት ቤት አብረን ነው የምንማረውና ከሰው ጋር ማታወራም ከሰው ጋር ያላት ኮንታክት በቃ ትንሽ ከበድ ያለ ነውና ብቻዋን እናት በረፍት ሰዓትም ሆነ አጋጣሚም ብቻዋን እናትና ከሰው ጋር ልትቀላቀል ወላ ከኔ ጋር እንኳን የሆነ ማውራትም አልፈልግም ፍላጎትም የላትም እና ስልክም ሲደወልላት የሆነ ነገር ስትል አባቴ ቁጣኛል እንደዚህ ይለኛል ለምትለውና በቃ በማየው ነገር በጣም መጥፎ ትልጫና እንደማይሳደርባት ነው የተረዳውትና እኔ ደግሞ ብቻዬን አመኖራውና በቃ በማየው ነገር ጥሩ ስሜት ላይ አይደለችም አሁን እንደነገርኩሽ ብቻ ከባድ ነው የነበረው እስቲ ልጅቷ ስንት አመቷ ነው እና እናታ ኩሞተች ስንት ጊዜዋ ነው እና ካንቺ ጋር ምን አይነት ግንኙነት ነው ያላችሁ ልጅቷ 17 18 ቢዩናት ነው እናቷ ከመጣች ወራዴ 10 አመት ይሆናታል እና ከኔ ጋር ያለን ግንኙነት ጀምድና ደግሞ ያክስቴ ልጅ ናት አው በህት ወይ ግን ያክስቴ ልጅ ማለት መወለድ ቋንቋ ስለሆነ ያክስቴ ልጅ ናት ያው ዞሮ ግን አትቀርበኝም ብዙ ጊዜ ላወራት ሞክራለሁ ግን አትቀርበኝም እና በማየው ባንድ አንድ ነገር በቃ ብዙ ተጽኖ እንደሚያድርባት ነው የተሰማኛለውና በመረዳው ብቻ እንደማስበው እንደየነ አምላኪ ቻከባር ነው በኔ ቦታ አርጌ ሳስበው የሚያሳደርባት አባቷ ተጽኖ ከባር ነው እና ለዛ ነው ከአባቷ ጋር ምን አይነት ግንኙነት ነው ያላት እሷ አንቺስ ትቀራረባላችሁ ከነጋት ወላ ከነጋ ይሻላል እንጂ አትቀርበኝም ለታወራኝም ፍቃደኛ አይደለችም ከአባቷ ጋር ያለው ግንኙነት አባቴ ቆጣኛል አባቴ እንደዚህ ለኛል ነው ልግዚ የሆነ ሲባል በቃና ከተማ አብረኑላ ክላስ ስትወጣ ቀርማ ነው በቃ ከተማሪ ፍለፊት ነው ከተማሪ ፊድ ነው ሮጣም ትሄደውና ያለው ነገር ጥሩ አይመስለኝም ግቢያቸው ግቢ ቤት አላቸው የሚከራይ አባት ኃይለኛ ናቸው ብለው ስለሚፈሩ ወራ በዛ ዝር የሚል የለም በቃ ሷና አባቷ ብቻ ናቸው የሚኖሩትና የሆነ ጊዜ ላይ ከፍለፊት ከኛ ቀርማ ወጣ እኔ ደግሞ በጣም ከተተላታለውና ያለው አንዳንድ ነገር በጣም ስለሚያሳስበኝ ደግሞ ዝምድና መስላለን የሶስቱር መርፊስት ወጋዩት እችልጅ ጓደኛም ይላትም ምንም በማቀው ነገር ኮንታክት ከማንም አይነት ሰው ጋር ኮንታክት ስለሌላት ስለዚህ ምን ያለ ወይ የሆነ ተጽኖ እንደሚያሳድርባት ተረዳው እንገባሻ የቤት ልጅ ናት በቃ ምንም አታቅም ልጅቷ ምንም መታቀው ታሪክ የለምና ተወጣለች ትምርት ቤት ናት ትገባለች ቤት ናት ገባሻል ያ ያ ነገር እንትስል ነው እናንተ ቻናል ለመጣ የተገፋፋውትና አላቅም ምን ብዬ እንደምገልጸው ላለኔ የተሰማኝ ስሜት ከባድ ነው በጣም ልጅቷ ማለት አልገባኝ አሁን አባቷ ምን አድርጉ ምን ያርጋል ብለሽ ነው የምታስቢው እንጂ ያው እንደነገርኩሽ ልጅቷ ቦይፍሬንድም የላትም ከኛ ቀርማ ወጣ የሶስቶር መርፌስት ወጋዩዋት የክንዷም ክንዷ ላይ ማለት ነውና በዛ ነው ሙር ደሞ ጥርጣሬ ሊያድርብኝ አይቻለው ያን ላሳደርብኝ አይቻለው ማለት ነው ምንድነው የሚሰራው አባቶ? አባቶ አስተማሪ ነው። ከአባቶ ጋር ይዛናል ኮንታክት የለንም አንቀራረብም። እና እንደማቀው ያው ክላስ ጋር ያስተምራል ይወጣል ነው አባቶ ማለት ነው። ያው እንደነገርኩሽ ትምህርት ቤትም አንድ ግን እዛው ስለሆነ
ትገበ ጧት አብረው ይጣሉ ማታ ላይ ደግሞ የ9 ሰዓት ላይ አብረው ይገባሉ ከአባቷ ጋር ብዙ ጊዜ ማለት ነው ብቻዋን ስትሆን ደግሞ ቀርማ ከተማሪ ፊት ቀርማ ነው ሁልጊዜ ወደ ቤት የምትገበው ገባሽ አይደል ትምርት ቤትም ከጓደኞቿ ጋር ጓደኛም ይላትም ከማንም ጋር ኮንታክት ይላትም ሁልጊዜ ብቻዋን ነው የምታሳልፈው ገባሽ ልጅቷ ደግሞ እኔ እስከማውቀው ድረስ እንደተረዳሁት ምንም አይነት ግንኙነት የላትም ከማንም ጋር በጣም በቃ አንዲት ልበልሽ ከባድ ነው ለኔ አሁን አንቺ ያክስ ልጅ ናት እናንቺ እና እናት አባት አለሽ አንቺ ማለት እንዴት አውርታችሁ አታውቁም ከሷ ጋር ቢሄድ የኔ እናት በህይወት የለችም ነፍሷን ይማረውና ያው እኔ ብቻ ይሄን ምኖር አባቴ ደግሞ አሜሪካ ነው የሚኖረው እዚህ ለም ያው አልፎ አልፎ ነው የሚመጣው ለጊዜ ያው ብቸኛ ነኝ እኔ እና ከኔ አንጻር አንዳንድ ነገር ያው እናቷን በህይወት የለችም ላይፋችን የተወሰነ ቢመታሰልም እሷ ደግሞ ከኔ ትንሽ የሚያድርባት ጫናና እኔ ቢያንስ ነፃነት አለኝ ብቻ ነው የምኖረው አንቺ ቤታችሁ ሄደሽ ታውቂያለሽ ወይ ያየሽ ነገር አለ ቤታቸው ብዙ ጊዜ አልሄድም ቤታቸው ብሄድም አባቷ ሰው ለሰው ያለው አመለካከት ጥሩ አይደለም ማንም የሚገባ የሚወጣ ሰው የለም እዛ ግቢ ገባሽ አይደል ብዙ ክፍል አለ የሚከራይ ቤቶች አሉ ሌሎች ቤቶች ማለት ነው እዛ ግቢ ውስጥ ግቢያቸው ውስጥ ግን ማንም ሊከራይ የማይችልም ይፈራቸዋል አባቷ በጣም የሚፈራ ነው ሚስጥሩ የሱ ሚስጥሩ እንዲወጣበት ስለማይፈልግ ግቢ ውስጥ የሚወጣም የሚገባም ሰው የለም ቤታቸው ገባሽ አይደል እኔ እንኳን ከስንት ጊዜ ሲቀጥል አትቀርበኝም ከስንት ጊዜ ሲሄድ በቃ ለኔ ያለው አመለካከት ራሱ ጥሩ አይደለም በቃ እቺ ልጅ አንዳንድ በተረዳሁት ነገርና ባየሁት ነገር ካየሁትና ከተረዳሁት አንጻር ምክንያቱም በቃ በጣም እንደምትበደል ነው ሌላ ነገር ሌላ በደል እንደሚያደርስባት ነው ወላ እንደውም ሶስት ወር መርፌ እንደምትወጋ ነገር ስትወጋ እንዳየዋት ነግርሻለሁ ከትምህርት ቤት ቀርማውታ እሱም አባቷ አልነበረ አብሯት ቀርማውታ እኔ ደግሞ በጣም ብዙ ጊዜ ፎከስ አደረግ ነበር እሷ ላይ ከታተላታለሁ ማለት ነው እና በቃ ምን አይነት ተጽዕኖ ቢያሳድርባት ነው ይችል ጓደኛዬ እንደነገርኩሽ ቦይፍሬንድ የላትም ሌላ አይነት ኮንታክት የላትም ከማንኛውም ሰው ጋር አይደለም ከወንድ ጋር ከሴት ጋር ምንም አይነት ኮንታክት የላትም ይችል ስለዚህ ይደፍራታል ወይ ሌላ ግንኙነት አላት ማለት ነው ቤት ውስጥ ያስገድዳታል ማለት ነው እና ብቻ እንደማስበው ባይሆን ደስ ይለኛል እስቲ አንቺ እንደዚህ ለማለት ያበቃሽ ምንድ ለለየት ያለ ነገር ያየሽ ነገር አለ ማለት እንደዚህ ወስነሽ ይደፍራታል አባቷ ወይ ደግሞ ሌላ ግንኙነት አላት ያው እኔ እንዳየሁት ከሴት አይደለም ከሴት ጋር ከሆን አይደለም ከሴት ጋር ከሆን ምንም አይነት ኮንታክት የላት ልጅ እንዴት ነው ምንም አታውቅም እቺ ልጅ ትምህርት ቤት ሄዳለች አብረን ነው የምንማረው ትገባለች እንዴት መርፌ ጓደኛ ከሌላት እቺ ልጅ ማጣ ከሆነ እንዴት ነው ትልትል የምትችለው 3 ወር መርፌ ሄዳ እንዴት ነው የምትወጋው ሌላ ኮንታክት አባቷ ሌላ ነገር እንትማይላት ከሆነ ገባሽ አይደለ እና ያ ነገር ነው ወደዚህም ቻናል ያመጣኝ ይቻለው በማየው ነገርና ብዙ ጊዜ ሳይ በቃ አባቴ ይቆጣኛል አባቴ እንዲለኛል ነው በጣም በቃ ልጅቷና ተጽኖ ያሳደረባት ስለሚመስለኝ አንቺ ጠይቀሽ አታቀያለሽ ምን ማለት የተፈጠረ ነገር ምንድነው ወይ ደግሞ ምንድነው ያጋጥመሽ ብለሽ አነጋሽ አታቀያለሽ በቃ አባቴ እንደዚህ ይለኛል ነው ስለአባቷ ጥሩ ነገር ስታወራም ሰምቻታው አላቅም ምንድነው የምትልሽ አንቺ በገመሽው ነገር አውርተሽ ታቀያለሽ እንደዚህ ያደርግኛል ብለ ነገር በግልጽ አውርታኛ አታቀም በግልጽ አውርታኛ አታቀም ይሄ ሁሉ ጥርጣሬ ያሳደረብኝ የቻለው ለምንድን ነው እቺ ልጅ መርፌ የምትወጋው ሌላ ጓደኛ ሌላ አይነት ኮንታክት የላትም እቺ ልጅ ለምን መርፌ ልትወጋ ቻለች የሚለው ነው በጣም በቃ ሌላ ነገር ወደዋላ እንዳስብ ያደረገኝ ገባሽ አይደለ እና እዚህ ከመጡ ስንት ጊዜያቸው ነው ወይስ እዚህ ነው ያሉት አዲስ አበባ ነው አይደሉም ከሰላለፍቼ ነው የመጡት እዛ ነበር የምትኖረው እናቴ አክስቴ ስታልፍ ነው እዚህ የመጡት ማለት ነው እዚህ ከመጣ ኦልሞስት 5 አመት ይሆናቸዋል ኦኬ ቤት አላችሁ የራሳችሁ ቤት ነው ክራይ የራሳቸው ቤት አላችሁ ኦኬ የሚተዳደሩት አባቱ አስተማሪ ስለሆነ በዛ ብር ነው የሚተዳደሩት አባቱ አስተማሪ ነው በዛ ብር ነው የሚተዳደሩት ማዘመድ ምናምን የላችሁም አጎትሽ ምናምን ሊሆን ይችላል ምንም ዘመድ የላችሁም እናንተ እዚህ ምንም አይነት ዘመድ የለንም አንቺ ብቻሽ እንደዚህ አባቴ እንደምኖረው አባቴም ያለው አሜሪካ ነው እናቴም ካለፈች ኦልሞስት 3 4 አመት ይሆናታል ሶስተኛ አመቷን ጨርሳ አራተኛ አመቷን ዘለች እናቴ ካለፈች ማለት ነው እና አንቺ ለምን ማለት ለመናገር እሷን አልሞክርሽ ማለት ጠርተሽ ምናምን እሷን ቤትሽ ጠርተሽ ወይ ደግሞ እነሱ ቤት አንቺ ሄደሽ ለምን ልክ ማለት አንቺ እድሜ ከሆነች ለማውራት እንዴት አልሞክርሽ ወይ ደግሞ እኔ ለምን መሰለሽ ዳይሬክት አርገዋል ብዬ መሰከር አልችልም ስላላየው እና በዛ አጋጣሚ እስቲ የመጨረሻ አልጠይቅሽ ምን እንድናረግልሽ ነው እኛ ጋር የመጣሽው ያው ቻናላችሁን እከታተል ነበር አልፎ አልፎ
እና በዛ አጋጣሚ ነው ለምንድን አላጋልጥም ለምንድን ነው እነታው አይወጣም በጣም እችሊ ትጨቆናለች እንደነገርኩሽ ነው ቤት ሲሄድ አባታቸው ነው እችሊ ምናም ብሎ ወላ ሊመታይ ነበር ማለት ነው አዎ ምን ስላየ ነው እንደዛ ያረጋሽ ማለት የተለየ ነገር አሳተሽ ነው ምንም የተለየ ነገር አላሳየሁትም ዩ ኖ ከሷ ጋር ተቀምጠን እያጠናን ነበረ የቤት ስራ ነበራት እየሰራች ነበረ አጋጣሚ ሲሄድ ያው እሷም ልታወራኝ ፈቃደኛ አልነበረችም ደግሞ ያው አባቷ ደስተኛ አልነበረም እዛ በመሄድ ዝምድና አይባልም የነሱ የኛና የነሱ ግንኙነት ከዝምድና ማይቆጠርም እና ብቻ ከባድ ነው እንደማስበው ባይሆን ደስ ይለኛል አሁን እኔ በምን መንገድ ነው ልረዳሽ የምችለው ቤታችሁ በመሄድ ነው ወይስ ፖሊስ ጄ በመሄድ ነው ወይስ ምንድነው ማድረግ የምችለው ያው ፖሊስ ጋር ብንሄድ ምንም አይነት መረጃ የለኝም ገባሽ አይደል ስለዚህ ካንቺ ጋር ብንሄድና ብናይ ያለውን ነገር ብታይ ደስ ይለኛል ገባሽ አይደል ከዛ አሁን ብንሄድ ምን ያጋጥማል ብለሽ ታስቢያለሽ አንቺ እንደሳይኩ እንደማስበው ባይሆን ደስ ይለኛል ሰላሜን እረፍት አገኛለሁ ግን ደግሞ ከማየው ነገር አንፃር ከባድ ነው ግን እንደማስበው ባይሆን ደስ ይለኛል አመሰግናለሁ ስለመጣሽ አመሰግናለሁ እንግዲህ ውድ ተመልካቾቼ ታሪኩን ቀድም እንደሰማችሁት ነውና ማለት ሪል ከሆነ በጣም የሚያስደንቅ ነገር ነውና አሁን ምንድነው እናደርገው ድርጊቱን ተተርጓል በተባለበት ቦታ አሁን ከሷ ጋር ሄደን እናያወልን ከስራ ባደረጎች ይሆኚ እና ያለው ነገር እናሳያችኋለን አብራችሁን ቆዩ ሰላም ጤና ይስጥልን ውድ ተመልካቾቼ እንግዲህ ድርጊቱ ተፈጽሟል በተባለበት ቦታ ተገኝቻለሁ ከሷ ጋር ሆነ እዚህ አካባቢ እንደሆነ ነግራኛለች እና ምን እንደሚፈጠር አብረን እናያለን እዚህ አካባቢ ነው አዎ እዚህ አካባቢ ይሄ ነው ቤታችሁ አዎ ቤቴ ነው ክፍት ነው ደግሞ ሲጀምር ንግባ እሺ ንግባ አዎ ንግባ ይሻል ደና አለ አባት አላስተብ መግባት ይቻላል አግቡ እሺ ጤና ይስጥልኝ መራዊት እባላለሁ ጋዜጠኛ ነኝ እና ስለ አንድ ነገር ልጠይቆት ነበር ቤቱ ድረስ የመጣሁት ስለምን ልጠይቆት እሱን ያቀፈል አቀፈ ምን ሆት ነው ያክስማት ይርሱ የባለቤቴ ሞቶ ባለቤቴ ኦኬ ባለቤቱ ሞታለች ሞታለች የሆነ ነገር ሰምተን ነበር የመጣ ነውና ከልጅዎት ጋር ያለ ግንኙነት እንዴት ነው የትኛው ልጅ ልጅ አሉት አይደል ስለ ልጅ አንቺ ልትጠይቂ አትሽ ልጅ እኔ ብዙ መስዋዕትነት ከፍዬ አስተምሬ ለቁም ነገር ያደረስኳት ልጅ ነኝ ለምን ደግሞ ትጠይቂ አይስላን አንዳንድ ትምህርት ከሆነ አው አስተማሪ መሆኑን ሰምቻለሁ ግን የሆነ ነገር ሰምተን ጥቆማ ሰጥተን ነበር ጥቆማ ሰጥታኝ ነበርና ልጅቱ ደግሞ ውጭ ያለች ልጅቷ ቀደም ልጅነች እና እሷን ነበርና የሆነ ነገር ሰምተን ምንም ስለ ልጅነት እንድትጠይቂኝ አልፈልግም ልጅነት በጣም ቆንጆ ልጅነት ብዙ ደረጃ ለፍቼ እናቶ ከመጥቶ ደክሜ አስተውሬ ነው እዚህ ደረሰ ማንም እንዲመለከታት እንዲያት በኩፉ እንዲመለከታት አልፈልግም እኔ ልጅ እንዲታዩም አልፈልግ መጥራት እሷን ይችላል ማውራት ይቻላል ትራሽ ትራሽ ማለት የሰማነው ነገር ጥሩ ስላልሆነ ለማረጋጋት ነበር እዚህ ድረስ የመጣሁት ይሄ ምን ይለው ማን ነው እሱ ማን ነው ማንኝ ጥቆማ ሰጣኝ ነበር እሷ ለምን ጥቆማ ሰጣት እና ልጄ ለኔ ደክሜ ብዙ መስዋዕትነት ከፍዬ ያለ እናት ያሳደኳት ብርቅና እንቁ ልጅ ናት ስለዚህ ማንም ጋር እንዲያናግራት አልፈልግም እንዴ ነሽ ስለዚህ አምዳይ ቆለ ስላንች ነበር የሆነ ነገር ሰምተን ነበር ከአባትሽ ጋር ለግንኙነት እንዴት ነው እንዴ አባቴ ጥሩ አባት እንዴ ማለት ነው ጥሩ አባት
ማለቴ ያው እኔ በተረዳሁትና አንዳንድ ባየሁት ነገር እንግዲህ እንደዚህ ያለ በረም ካባትሽ ጋር ያለች ኮንታክት ነገር የለም። እርግጠኛ ነሽ? ስለዚህ እንደዚህ አይነት ነገር ልትጠይቁም እንዲህ አይነት ሐሳብ ይዛችሁ እንደዚህ መምጣትም ጋዜጠኛ መሆንሽ ስለ ልጄ ልጄ በጣም እንዳይኔ ብለን መለከታት ልጄ ነው ማንንም ሰው እንዲያያት አልፈልግም እና በሰላም ውጡልኝ። ለምን ነው የምንወጣው ማለት እርግጠኛ የሆነ ነገር ጥቆማ ደርሰው ነው ለማረጋጋት ነበር የመጣ ነው። እንደዚህ አይነት ጥቆማ ቤቴስ ግቢስ ልጄ ላይ ምን አይነት ጥቆማ ነው የሚመጣው? ገውጦች ናቸው ማለት እያርጉት ያለው ፋዘር ጥሩ ነገር አይደለም ሹን እንደሚያሰቃዩ አስተኛኝ ነው ስም ለማጥ ውጡልኝ ብቻ ነበር የነገረች አንቺ ተናገሪ እንጂ ገምላክ እንዴት ነው የሚያርጉት? ምንድነው የሚያርጉት? ልጆት በልጆት ላይ እንትስትሉ አለ በር እንደ ከልጆት ጋር ያሉት ኮንታክት እኮ ምንም ነገር ከልጄ ጋር ያለ ነገር ምን ማለት ነው? ልጄ ጋር እሷስ ለምትፈራስ ለማታወራ ነው ምንድነው የተፈጠረ? አንቺ ማውራት ትችያለሽ? በገምላክ ውጡ እንዴ አይነት ነገር አልፈልግም። ምንድነው የሚለው ለማለም ማለት ነው? እዚህ ጋር እኮ ለራስሽ ነው ለህይወትሽ ነው ለወደፊት ህይወትሽ ነው። እንደዚህ አይነት ነገር ማንሳትም አትችል። በገምላክ ውጡልኝ ከቤት። እንደዚህ ያለ ነገር ሲፈጠር እንደዚህ ያለ ነገር እየተፈጠረ ነው ደሞ ማየት እያየው ማለፍ ስለማልችል ለዛ ነው ልጅ አታወራም ከሰው ጋር ምን ማለት ነው? ምንም ልጄን በጣም በጣም የምወዳት ማከብራት ልጄ ናት። በቃ ከዚህ በኋላ ማንንም ሰው ውጪ ይዞ እንዲሄድ እንደፈለገ ሌላ የትም ቦታ አልባለ ቦታ እንድትውል አልፈልግም። ከቤትም ልጄና ማስወጣት አልፈልግም። ማለት በጣም እንደሚቆጣጥሩ ትምህርቷን እንድትማር አልፈልግም። ከዚህ ውጪ የለም። እኔ መምህር ነኝ። እህቴ ፈርተሽ ነው መናገር ትቻለሽ? ምንድን ነው የሚፈጠሩ? እሷ ያለችኝ ሆና ምንም ችግር የለም። ምንም ችግር የለም አለም ማለት ነው። እውነታዊ አይደለም። ሁለተኛ የቤት እንዳትደርሽ አንቺ። ምን ማለት ነው? ለምንድን ነው ከቤት ያባረቱ? እሷ ስትጎደግ የተጎዳች ደግሞ ማየት አልፈልግም። ምክንያቱም አልባለ ቦታ ነው የምትውሉ። እሷ አዎ፣ እሷ አልባለ የሆነ ጎረምሶችን ይዛ ትምህርቷን ትታ በየቡና ቤቱ በየሻይ ቤቱ አልፎ አልፎ ሺሻም ታጨሳለች የሚባል ነገር አለ። አረ ትልቅ ሰው ነው ፋዘር እንደዛ ይባል? እንደዛ ስለሆነች ነው ከልጇ ጋር ከህቷ ጋር እንደ ጓደኞች እንድትገጥም አልፈልግም። ማወለር ቋንቋ ነው። እሷ ክስቴል ስናት ታላቅ ናት እና ስለዚህ ነው እኔና እሷ አረን ግን እዚህ ጋር ምንድነው አንቺ በጣም ከአቅምሽ በላይ ጓደኛ ወንድ ጓደኛ ይዝሽ የትም ድራማ ቤት ሲኒማ ቤት የምትጨፍሪ ሰው ነሽ። ልጄ እንደዚህ እንድትሆን አልፈልግም። ኧረ ትልቅ ሰው ነው እሱ እንደዚህ ከእርሶ እንደዚህ አይነት ነገር አልጠብቅም። ጋዜጠኛው ይቺን ሰው አስወጪልኝ በክብር ይሁን እንደመጣሽ ማለት አልገባኝም። ይሄ ለምን መሰለው ሲጀመር እንደዚህ ሰምቻለሁ እኛ ጋር ይመጣል እና ማለት ስትነግረኝ ለማየትና ለማረጋገጥ ነው የመጣሁት። የለም እንዲህ አይነት እሷ ማለች እኮ ልጄ እኔ ትምህርት ቤት መምህር ነኝ። ትምህርት ቤት ስወጣ ይጃት ነው ሞጣ ስመለክ ይጃት ነው በስርዓት ትምህርቷን የተማርሽ ጥሩ ደረጃ እየደረሰች ያለች ልጅ ናት። ስለዚህ ማንንም ጎረምሳ ይዟት በየሜዳው እንዲያሽከረክራት። ለምንድን ነው ታዲያ የምትፈራው? እሷ ሲደውላት ምን ለምን የምትፈራው? በስርዓት ስላደገች ነው። በስርዓት አንገቷን ሴት ልጅ አንገቷ ቀና ብላ ሳይሆን እንዲሁ ዝም ብላ እንደ ዛሬ ወጣት ሞልፋጣ አይደለች። እሺ ጓደኛ አለሽ አንቺ? ፍቅረኛ አለሽ? ያላት ሰው ፍቅረኛ አለሽም? ለምንድን ነው ታዲያ እንትን የምትጠቀሚው? አይታለች እሷ ባይና ምንድን መርፌ ትወጊያለሽ አይደል? የሶስት ወር መርፌ ስትወጊ አይተሽ ማትካጂ። ይሄ ተረጋግ፣ ችግር የለውም። አይ ምንም ነገር የለም ማለት አባቴ ነው። የወደፊት ህይወትሽን አታመሰጋግሌ አይነት ነገር ሲፈጠር ማየት አልችልም። አይምሮ ይወቅሰኛል ይህን እያየው ካለፍኩኝ። ከዚህ ቤት በሰላም ውጪልኝ። እንዴት ነው በሰላም ወጣው ነገር ያየው? እንዴት ነው በሰላም ወጣው ነው? የቡና ቤቱ የትም ቦታ ምን ማለት ነው? ትንሽ ነው የምታመሽ። የእርሶ ነው ለኔ የምትነግሩን? ትምህርት በየቡና ቤቱና በየቦታ በየግሮሰሪ አምስቶ መጥተው በልጆት ስለሚጫወት እንደዚህ አይነት ነገር ልጆት መጫወት ያስታርባል። ይሄ አይነት ስርዓት ቢኖር ልጅ እንደዚህ ለምን አትናገርም? ምን ልጅ ትፋ ምን ፍሪ? አይ ምንም ነገር ስለያለን እንደዚህ አይነት ነገር ልጄ ላይ እንደዚህ አይነት ባህሪማ ይታይባት። እኔ አግዝሻለሁ። ምንድን ነው የተፈጠረው? ለምን አታስረጅኝም? እዚህ ጋር እኮ ለአንቺ ቤት ሆነ በአደባባይ የወጣሁት። ስለዚህ ስም ለማጥፋት ካልሆነ በስተቀር አንቺ የምትናገሪያቸው ነገሮች በሙሉ ስለዚህ የእርሶን ነው እኮ ለእኔ እየነገሩኝ ያሉት በተቃራኒ። አይ አንቺ እኮ በየሻ ቤትና በየጫት ቤት ከዛስ በኋላ ትምህርት አስተምራለሁ እያሉ ለዛ ነው ከጎረምሳ ጋራ ላገናኝሽ እያልሽ በየጊዜው እንደምትሰብክ አውቃለሁ። እንደዛ ትልሻለች አትልሽም? ፋዘር ለምን እሷ ጋር አትለኝም እያለች ነው? ምን ትላታለች? እኔ አውቃለሁ በቃ እሷ መናገር ስላልፈለግኩኝ እንጂ ማት ለምንድን ነው ታዲያ እንደ ልጅ ማትቦርቆ ማትጫወተው ማትናገር? ትመራለች ልክ አቅማ ትልቅ ደረጃ ከደረሰች በኋላ የራሱ ስንት ዓመቶች? 17 ዓመቷ 17 ዓመት ትምህርት መጨረሻ ጊዜ አይደለም ገና
እስከ 20 አመት 25 ማስተሬት ይዛ ዲግሪ ይዛ ራሷን ህይወት እስከ በትምህርት ዓለም ውስጥ ነው መጓዝ ያለበት። ለምን ከቤተሰብ ጋር ከጓደኛ ጋር እንድትቀላቀል የማይፈልጉት አለ? ትምህርት ቤት ጓደኛ አላት አይደል? እዛው ትምህርቷን ተምራ በስራት ወደ ቤት ወለም ተወጣው ወደ ትምህርት ቤት ነው። ከዚህ ውጪ ያለው የግድ ስራ ነው። እሷ አሁን እኮ እሷ ደግሞ መፌ ስትወጋክ እንደዋለ አይቻለሁ ያለች። እኔ እኮ ግራ እየገባኝ ነው ኑሯ ማርፈስ ሶ በምን ምክንያት ነው ማርፈስ ተወጋ ሄዳ የምታየው? በጣም ስለምታተላት ፎከስ ለማድረግ ጉዜ ኩሳት በሽታ ማለት ነው። ኢየሱስ ቶርተ ሄርኩኝ ምን አለ አት ማስረጃ ይዘሻል? ይዘሻል እስኪ አምጪ። አመጣለሁ ማስረጃ ችግር የለውም። ማስረጃ ይመጣል ችግር የለውም። ማስረጃ በዚህ ነው የተወጋ ማስረጃ ይመጣል እኮ የሌለ ነገር አሰጥ ይዛው ጋርልፍሬንድ ወይ ቦይፍሬንድ እናትም እንደራስሽ እንድትሆኝ ስለምትፈልግ አይደለም ከወንድ ጋር አይደለም ከሴጋ ከወንድ ጋር ምንም አይነት ኮንታክት የላት ልጅ ወንድ ጋር እንደም ከማን ጋር እሷ ስለዚህ እንዴት ነው መከላከል ተቀምቻለች? ባን ምክንያት ነው ትምርትነት ለምን አታትናገሪም? ፈተሽ ምን ይፈጠራል? ምንም ነገር ምን አባሽ ምን የሚያረጋግጥ ባያምላክ ወጡልኝ ወጡልኝ አሁን በቃ ከዚህ በኋላ ለምን አንወጣ አንወጣ እርግጠኛ ሳንሆን አንወጣ በፍጹም ወጡልኝ። ምክንያቱም ጋዜጠኛ ማንቻር እልቺች ወረበላናት ምን ማለት ነው ወረበላ ቆይ ተራጭ በየቦታው ይሄንክ የሰው ስለት ወጣት ልጆች ጭራሽ ስብን ያጠፋሉ አልበቃ ብሎ ተርሶ በየሲኒማ ቤት እየወሰደች ከወንዶቹ ጋር እየገነነች እንደውም የደላላ የምትበላናት እሷ ረበም ሰማምን ነው። አው እሷ ያኔ ልጄ ደግሞ የሰው ጭራሽ ነው ሪላ ያመጡ ከተል ስለምትፈልግ አልፈልጋትም። ውጭ ተረጋጋ አንቺ ችግር የለውም። ውጭ የሚባል ነገር የለም። ምነታው ካልወጣ የትም አልሄድም። ቆይ ውጭልኝ አባታው ማቅ ፈልጋለሁ። ጭራሽ ደግሞ የሶል ፎቶ ደግሞ ስሜን ያጠፋሉ። አዎ ፖሊስ ጠርቼ ነው ማስወጣሽ። በሰላም ደም ፖሊስ ለርሶ ነው እንጂ ማላት ማመጣው ነኝ። ለምን አንቺ ስም አጥፊ ነሽ? በአደባባይ እኮ ነው ቦዘኔ ነሽ። የትም የምታድሪ የምታመሺ እኔ ከሺ ወንዶች ጋራ የምትጨፍሪ ትምህርት ማትማሪ የትምህርት አስተሳሰብ የለሽ። አረ ከርሶ እንደዚህ ያለ ነገር አይጠበቅም። ፋዘር በቃ በቆት እንዴ ከዚህ በላይ ተንብሶ። አዎ ስራሽ ነው ምንልሽ። ስለዚህ ጋዜጠኛ አስወጣ። እንዴት ነው የምረጋጋው? የሰማሹ ነው የሚለው ነገር እንዴት ነው መረጋጋት የምችለው? አንቺ ጓዳጅ ለምን ደወለ የምትገባ? አውሪ እንጂ እንደዚህ አይነት አንተ ችግር አለብሽ። የዚህችን እኔ ምን እጠቀማለሁ? ምንም እጠቀማለሁ ግን ለአንቺ ብዬ ለመብትሽ ብዬ ነው። በፍጹም አልፈልግ። የሰው ምን ማለት ነው? ስለ እንድትሄድ እቺ አገር ያጠፋች ናት። በቃ ማስረጃ አለኝ እኔ። አዎ ማስረጃውን እስቲ አቅርባ ካንዳን አቅርባ እንደርሶ ነው ጉዛሬ ነገ ሌላ ሂሳብ ሞላልሻለሁ ነገ ሌላኛው ሳብጀክት ሞላልሻለሁ ያልኩ በየቦታው ተማሪ አላማግጥም እኮ በየቦታው ነው እኮ ሰው እርሱን አይደለም በየቦታው ተማሪ አላማግጥም እንዴ አንቺ ኩም ታረጋሽ ዛሬ የኛ ሳብጀክት ችግር የለውም የኛ ፈተና ሞላልሻለሁ ያሉ በየቦታው ቢያንስ በርሜ አይቻል በየአምላክ ውጪ አለቃም ለምረም ሆነ አረጋጋ በጣም እኔ እግራ እየገባችሁ ነው። ፖሊስ ጋር ደውላለሁ። በቃ ቤቴ ሊዘርፉኝ መጥቷል ነው ምለው። አንድ ጋዜጠኛ ጋራ ምን ማለት ነው? ልዘርፍ አይደለም የመጣው ሲጀመር ህጋዊ ነኝ። ወረቀት አለኝ። የት አለ ወረቀቱ? ወረቀቱም ቢኖር በቃ ጨርሻለሁ። ምንድን ነው የጨረስኩት? አንቺ አታውሪም እንዴ? ሲጀመር አውሪ አንቺ። መብት ስራት አስከብሪም እንዴ? ስለመብት ማስከበር ያለሽ ማስከበርሽ በስራት በኖርሽ ስንቱ ጋራ ነው የምትያዩት? እውነት ነው ሂሳብ ሳብጀክት ለአንዷ ሞታ ምንድን ነው ያደረጓት? ለጓደኛ ልጅቷን ያ አብራን የተማረች ጓደኛት ናት። ምን ማለት ነው በየቡና ቤት ነ ምንም ነገር የሰምታው ነገር የለም አለ እንጂ ለምንድን ነው? ስለዚህ እውነት ነው ማለት ነው። እኔ የሆነ ችግር ባይኖር በኖር ወደዚያውን ምን ማለት አለ ሀገር አንቺ እኮ በቃ ሀገር አጥሲ ምን ማለት ነው? ሀገር አጥሲ ማለት ሹጋራ በየቡና ቤቱ የለመደ ምን ማለት ነው? ሻ የለመደች ማለት የእርሶ ነው ስለኔ ምናግሩ ጭራሹ ውጡልኝ ብያል። በይቀምላ ውጡልኝ። አልወጣም መጀመሪያ ይረጋጉ። እውነት ቢሆን ኖረው
ምንም አይነት ውሸት ባይኖር ኖሮ እርሶ ጋር እውነት ቢሆን ኖሮ እንደዚህ አደርጉም ነበር። እውነታውን ይጋፈጡ ነበር። የሰሙኝና በደንብ እውነታውን ይጋፈጡ ነበር። በቃ ስለዚህ ልጅናል የዚናል እንደዚህ ባይጠፋ ይፈጠር ነበር። ምን ማለት ነው እንዴ? ቀጥሉ። አንወጣም ሲጀምር ስርዓት ያርጉ። አንወጣም ወጡ ብያለሁ። ወጡ ብያለሁ በት የኔ ለላ ታሪክ አይሻልም። ውጭ በጀምላ ፖሊስ ታናለ ወጭ አንወጣ። ቆይ ቆይ በዛ ሆነ ወጭልኝ ብያለሁ አይታናውሪ በቃ ነው። ኮላጭ ተጋፈጥኩ ነው ላንቺ ተከራከርኩ ነው። ምን ምድረ ዘመን መጥተው ማለት ነው። ውጭ በጀምላ ጋር ለምረ ዘመን መጥተው አንቺ ታገስል ሌላ ወጣ ነው። ይሄ ሁሉ ነገር ይሄ ሁሉ መስዋዕት የከፈልካለው ወንጀል የሰራች ልጅ አንዴ አክስቴ ልጅ ነሽ ብዬ ነው። በየቡና ቤትና በየሻይ ቤት በየጫት በረንዳ ምን ከሰከሱ? አዎ ቀላል ሽማግሌ። እሺ ተረጋግጥ። ለምን እንደታም ሽማግሌ? ስንቱ ተማሪ ነው ነው ነጥብ ውጤት ሞላለታ ሞላለው ያሉ ስንቱ ማለት ነው። እሺ ፖሊስ ጥራ። ያ እየገባኝ አይደለም። ቆይ ተረጋግጥ። አረጣም አረጣም በቃ ስለዚህ ሆነ ከዛለ በቃ እነታው ሶጋ በጀብራኩ እኮ ነው። እኮ ግራ እየገባኝ ነው። ያነት ያምላክ ተታውቃ ሊፈርዳል። እሺ ምንም አይነት ቤቴ ይጥላል። ቤቴ መቀመጥም አትችልም። ትላለው ብራስ ልጅ ስራት ያላት እነታው ናሪሳ ስራት ያላት ነው። ጫቁ ነው እንደዚህ አርኩ ዘልዛላንሽ በየመታት ቤት አመሻል በልጆ ተጫወታሉ ይመጣሉ። ስለዚህ ስለማታወራ ነው እሷ እሱ ያንቺ ለምን አታወሪ? ምን ለማታት ፕሮፖጋንዳ ለምን አታወሪ? አታውሪስቲ ምን ነው ያረጋለ ሲጀመር አንተ ለማን እንደዚህ ይሆን ካለት ሰብሳቢ ያጠች ስለዚህ አሰቀጥ ይሻል አይ አጠቀጥ
አለጣም ወሬትም ማለትም ቸግሮት እኮ ያው እባካሽ እንዴ እነታየው እነታውን ለምን አይጋፈጥም ካለ ቆይ እነታውን ቆይ ለምን አይጋፈጥም አስወልቂያት ብያለሁ ለብረሞታው እነታውን ከለኛ ይኮን ለምደመው ስንት ቀን ነው አፋን ደጋፋ አኔ በርሜ ነው የሰው ማለት ለቀል የመሰለስ ሳርቃሽጣ ወንዶችን ምታበላን ለምን አትራጋብ ልትጋደሉ ነበርኩ?